ወይኔ ወይኔ እንዴ ነው ያለን ፖሊሶች ያስጨንቁኛል ከዚህ በላይ ጠንካራ ልሁን እንዴ ምን ነው ደነገጥሽ እኔ እኮ ቀናብዬ ሰው አላየም እኮ ኪስ ብቻ ነው ማየው ሰርፕራይዝ ቀሚስ ያምር ቆይ ድንገት ጠፊብኝስ ማ እኔ ሌባ ልጅ ፍጡር ነው እንደሚመስልሽ ሰው እኮ ነው እየቀለድክ ነው ወንድሜ ነው እንዴ እስከ ሳልስ ድረስ እንዴት ነው ትምርት ማይኖረው ግድግዳ ላይ ያለው ፎቶ ያያዩት እኮ አሁንም እንደሌለው ቀን ፍርድ ቤት ለፍርድ ቤት ያንከራተኝ ነው ምንድነው ሰራው የሰው ኪስ ጠበበ ሲኪኒ በዛ ቬልን ፋሽን አርገ መልሰው ለኔ ብራን ማንሲዮን እንደገባው ነው የምትገባው ፍላጎት ያለበረ ይሄ ድል ካመለጠኝ እንደገሜ መጭም አላገኝ እሷን ማዳን ከፈለከው እናታውን ተናገር ከዚህ በኋላ ትምርት መማር አልፈልግ አሁን እኔ ሰው ነኝ ሆኝ አረኛ ተላይ ተናነ ነው ቆይ አንተ ማን ነህ ከኔ ምንድነው የምትፈልገው የምን ቃል ነው ያስገባ ምንድነው ያደረግሽ ንገሪ ምንድነው ጉዶኝ ይልሻለሁ ያልኩሽ እኮ የእናቴ ፎቶ እኮ ነው እዚህ ምን ይሰራል አላቅ ይህን በደንብ አድርጌ እንከባከባታለሁ ለሱ ሐሳብ አይቋሽ ልጄ ጋር አትድረሽበት አላልኩሽ ለምን ደም ጮይባት እንደዚህ ልጄን እያበላሸችው ስለሆነ ወንድሜ እሷኛ ቤት መኖር አትችልም የለባትም ራሱ እጹብ ሲጀመር አንቺ ጻል ልጅ ነሽ ሲቀጥል ደግሞ እኔ ትልቅ ሰው ነኝ ስለራሴው ተራሴን ይመስል ያለብኝ እሺ አይመለከትሽም ወንድሜ የስንት አመት ጥረት ካንቱ ሲሆን በጣም ከፍ አይደለም ዳን የምርቀት አምጣታቸው አይቀርም ቢያንስ ጥቁር ካባ ልብስ አስተመረቅ ባያት ደስ ይለኝ ነበር እማ እማዬ እማ እማዬ ለዲየ አረፈርኩ በራሲ ሰዓት አልፈልግም ብለሽ እንተሽን ፍጼ ምት ምን አነሳው ነው ፍጼን ታውቂዋለሽ የማይደብርሽ ከሆነ ከኛ ጋር መኖር ትችያለሽ ናፍቆትን ያፈቅራት የነበረው ያንቺ ፍጼ ነው። ዶ ነገር ፈልገሽ ነው ወደ ህይወትሽ ተመለሽ። ባፋባት ነግረን ከሁኔታዎቹ እንደምትወድ ማረጋት ይችላል። እኔ ካሉት ለምንድነው እስከዛ ድረስ ይወንድ ጓደኛዬ ያው ሁሉም በጊዜ አይደለም ሰሞኑን ግን ከባድ የባህሪ ለውጥ አለ ከኔ በላይ ደስተኛ የለም እነሱ ለምንነገር ከጁስ ጋር ተጀመርኩ በጣም ደስተኛ ነኝ ያለ በጣም ነው ሞድ ከመቼ ጀምሮ ነው አንቺ መጠጠተሽ እንደ ጎረምሳ ከምሽቱ አራት ሰዓት ላይ ቤት መምጣት የጀመርሽ? መቼም ይቅርታ አላደረግሽ። አጅሪት ምን አባሽ ፈልገሽ መጣሽ? እኔ አልናፍቅሽም ይናፍቅሽ እንጂ እና ዛፈት ቢ እኔ የሚናፍቀኝ አንቺ ብነሽ ነው። እዝነትማ እንደሌለ አልችባለሽ። እህቴ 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 ሜሪ ሞተች እንዴ? እሱ እሷን ገሏ በነጻነት አለ እገሏ። አይሲስ ምን አይነት ጨካኝ ሰው ነው? በጣም ብራል ታላቂ ፈቆንጅና ቆ ካቻል በልጥታናሽ ያዘመመው ማገር ይታየኛል ሲፈርስ መድሃን ያለም ይወልክ ፍርስርስ ሲያርግ እኔ ሰው ለመሆን ወይም በራሴ ለመቆም የማንንም እርዳታ አልፈልግም ካኔ ምትወጁ ምን አለ እንዴት እናቴን ሳማክራት ይበደራል ዓለም የተንኮለኞች ነች
ሁሌም ቀና ሰዎችን ትገፋለች። አንተ ቁልቁል ሷ ደሞ ባንቺ ላይ ደገመችው። ምን ፍቅር ይዞኛል መስል ታፈቅራለሽ? ቃረ ቀላልናት ምንም እውነቱን ማወቅ ፈልጋለሁ። ወይ ከመቼ ጀምሮ ነው በእኔና ባንቺ ማል መደፈቅ ይችላል? አራባዬ ስለሱ እንደዚህ አትበልኝ። በጣም አሪፍ ልጅ እኮ ነው ስለማታውቀው ነው። በጅኮ ላይ ሰሩት ነገር መጨረሻው ባዶ መቅረት። ተስፋ መቁረጥ በራሱ ደፋር ያደርጋል። የሚያስፈልግ ነገር ካለ ላግዝ። እየጠየኩሽ ነው መልሽልኝ። ወይኔ አባዬ እዚህም ደረሰ። እቺን ጎጆ የሆነ ቀናህ ማለት ነው። ችግር ተፈጥሯል ሳሚ። አንተ ስራ እኮ ነው። አንተ ጭብ ባክሽ እንደፈለክ ይመስላል። ለአመታት ስጠብቅ የነበረውን በቀሌን ዛሬ ፈጸሙ። የሚጸጽትህን ነገር እንዳታረግ ባክ። አድሜና አንቺ ለማገናኘት የተፈጠረች ድልድይ ናት። እንዴት አይነት ጥሩ ልጅ መሰለሽ። ሰርጋችሁን የአብርሃምና የሳሪ አድርግላችሁ። ኪና ምን ሆነ ነው? በእናት ነገር ራሱን ያስተካክል። ለመጀመሪያ ጊዜ ሴት ሲቀርብ አንቺን ነው። ብቻህን ነበር ላዋራ የፈለግኩት። የዚያችን የምስኪን እናት እውነቷን ስማት። መድኃኒት መውሰድ አቁሜያለሁ። ምንም አይነት አሉባልታ መስማት አልፈልግም። ድንቁ አልመጣም እንዴ? በጣም ይቅርታ። ካደጋው በኋላ አንቺ ማይታች ብሩክ አንተ ሙጣ። እንዴት ነው ይህንን ነገር ከዚህ በፊት መረዳት ያልቻልኩት? እንደዚህ መስራ ይዘልኛት። ከቷ ባል ጋር የተኛች ባለጌ። እኔ እኮ ወጋ ሳይኝ አልኩሽ እንጂ ሄደሽ ተናደሚ አላልኩሽ። አክሲዮን የሚገዙትን ሰዎች ቀጠር የቀየርኩ ለምንድን ነው? ማስለውንክ ነው? ምን አንቺ በትኖር ይቀል ነበር። ነፍሰ ጡር እንደሆንሽ አታውቂም እንዴ? እኔ ለመሞት ነው የመጣሁት፣ ግን ከመሞቴ በፊት እማዬ መባል ፈለግኩ። እማ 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 ኢዮብ አይሆንሽም። እሱንም አውቀው ነኝ። ክፉ ነው ያሳስበኛል። በስመ አብ ወልድ መንፈስ ቅዱስ። ወይ እሱ ግን ማነኝ ነው የሚለው? በጣም አብዝቶታል። እነዚህ ልጆች አልቻልኳቸው። አንቺ ብቻ አይደለሽም፣ ምግባረ ብልሹ ልጆች አሉሽ። ቆይ አንተ ለስሜት ብቻ ነው እንደ የምትፈልጋት? አይ እንደ ከብት አርልቤ የሚሸጣት አስቤያለሁ። አንተ ግን እንደው እንዴት ነው እንደዚህ ጋጠ ወጥ ይሆንክ? ምንድነው ኮሳ ብሩን ስላጠፋሽው አባትሽ ምን አሉሽ ብለህ እንኳን አትጠይቀኝም? አልጠይቅም፣ ምን አገባኝ? አባትሽ መታሰራቸው ነው። ተከብሬ በኖርኩበት ሀገር አንገቴ እንድደፋ ምን ነው ፈረድሽብኝ? አለመታደል። ምንድን ነው በጠዋት የሚያንጫጫችሁ? ኧረ አንተ ነህ። እኔ እኮ ለእሷ ብዬ ነው እንጂ እኮ ዋጋውን ሰጠው ነበር። ብቻ አሁን ለማንኛውም አመሻለሁ። ከዚህ በኋላ እንድታመሽ አልፈልግም። ናመታኛ ማትገኝ መስሎ ነበር። በዚህ እድሜዎት እስር ቤት መግባት ሁኔታ ይ የመጣብኝን ነገር እዚሁ ቁጭ ብዬ መቀበል ነው ያለ። እገልሃለሁ። እማዬ እማዬ፣ እዮብ ተገደለ። የፈራሁት ደረሰ። እማዬ ነበርሽ ለካይሮ
በጣም አሪፍ ስራ ነው። እንደዚህ ነው የምንቀጥለው። ቆይ ወይ ደና ፊልም ሰርታችሁ አገራችሁ ለምን ማታስተውት? እዚህ ፊልም ምን ይመስላሉ? በእና ቤተሰቦቼ ተፈሪ ሴት የለመደ ወንድ ነው እንዳታገቢ እያሉ ሲከለክል፣ እኔ ግን እሱን አስበልጬ እነሱን ትቼ ወደሱ ይልኩ። ለምንድን ነው አንቺን ሲያይሽ የሚሻሻው? እኔስ ግራ የገባኝ እሱ አይደል? እማልፈልገው ቦታ ላይ እማልፈልገውን ነገር እያስወራሽ። በጣም ቆንጅዬ ነህ። በቃሽ። ግን ይሄን ሁሉ አመት ጫማ ስትሰፋ ስለ ጫማው ምን ታደርግ? የኢትዮጵያ ሕዝብ ለጫማ ክብር እንደሌለው ነው የተረዳው። ወንድ እናቷ የወለደቻት ነች የኔን ወንድም የምትገለው። እሷ ብታስብ ኖሮ አንተ ዝግጁ ነበር ካደል? እንዳትጠቂኝ እዛው እናንተ ሽማግሌ መሆኑ ሰለቸኝ። በእኔ ምክንያት ትዳር ፈርሷል። እኛ መቼም አንለያይምሽ። ሜሮን ከተቀየረች ኢትዮጵያም እንደምትቀየር ማመን አለብን። ስንት መንግስት አይተን የለ ከወንድም ጋር ተባብራችሁ ልታሳብዱኝ ነው እንዴ? ለምን የምትከታተይ? እኔ ስለ እሱ ሳልጨነቅና ሳላስብ ማድርበት ቀን እኮ ነው የናፈቀኝ። አሁንስ ምስክርነት የሚባል ነገር በጭራሽ አለ። ጭራሽ ልደበድብኝ ነው? ቆይ ሞተው ቢሆን ዝም ትላለህ? በስመ አብ። ታርገልኛል አላደረክልኝ። እኔ ይቅርታ ማረግ ከአባቴ ነው የተማርኩት። አሚንዬ ቤቱን ግን ወደሽዋል? እዚህ አካባቢ ቤት መከራየት ፈልጌ ነበርና እንድታፋልገኝ ነው። አባዬ እኔ የጠራችሁት ነው እንዴ? ወጣኩ ኋላ እየዘፈንለት ነው እንዴ? እንዶ እናንተ ሰዎች ሞሮ ናችሁ እንዴ? በመንገድሽ የሚገቡ ሁሉ ያንቺ እንቅፋቶች ናቸው። አቶ በላይ መሬቱን የሚሸጥ ከሆነ እንደው ሌላው ቢያድም እኔ እናንተ ላይ አደምኩ አደማለሁ። አንተ ለውስጥ መንገር ያለብህ ከክፋትና ከተንኮል የጸዳ አእምሮ እንዲኖርህ ማድረግ ነው። ምን እያየሽ ነው? ምስቅ እኮ ነው የምልሽ። ምን የሚታይ ነገር አለ? ግና ይቃለሁ ማ እኔ? አሃ እንጂ እንዴት ነው የሚታይ ነገር የሌለኝ? እስኪ ንገረኝ። ምን ዳዊት ታሪኬንና መሬቴን አሳልፌ አልሰጥም። እህትን በመንከባከብና በማስተማር እማዬ፣ እህቴን በደንብ አድርጌ እንከባከባታለሁ። ለእሱ ሀሳብ አይግባሽ። ልጄ ጋር አትድረሽበት አላልኩሽም? ለምን ደግሞ ምጮይባት እንደዚህ? ልጄን እያበላሸችው ስለሆነ ወንድሜ። እሷ እኛ ቤት መኖር አትችልም፣ የለባትም ራሱ። እጹብ፣ ሲጀመር አንቺ ህፃን ልጅ ነሽ፣ ሲቀጥል ደግሞ እኔ ትልቅ ሰው ነኝ። ስለ ራሴ ህይወት ራሴ ነው መወሰን ያለብኝ። እሺ፣ አይመለከትሽም። ወንድሜ የስንት ዓመት ጥረት ከንቱ ሲሆን በጣም ከፋ አይደለም? ለእኔ ምርቃት መምጣታቸው አይቀርም።
ቢያንስ ጥቁር ካባ ልብስ አስተመረቅ ባያት ደስ ይለኝ ነበር። እማ እማዬ እማ እማዬ ሀዲዬ አረፈድኩ። በራሴ ሰዓት አልፈልግም ብለሽ እንተሽን ፍጼ ምት ምን አነሳው ነው? ፍጼን ታውቂዋለሽ? የማይደብርሽ ከሆነ ከኛ ጋር መኖር ትችያለሽ። ናፍቆትን ያፈቅራት የነበረው ያንቺ ፍጼ ነው። የሆነ ነገር ፈልገሽ ነው ወደ ህይወት ውስጥ የተመለሽ? ለከፍቴ ስራ ቦታ ለማወዳደር ነበር። ከዚህ በፊት እንድታወቀለን? እኔ እንጃ። እኔ ግን በጣም እድለኛል በተቸገርኩ ሰዓት እሷን በማግኘት። እንዴት እንደሚሳካል ባለ ትዳር መሆኔን ረሳሁ እንዴ? ስላወቅኩ ደስ ብሎኛል። ማርካን ምንድን ነው? ማታ እኮ ስደውል አታነሳም። ሰሞኑ ከራሴ ጋር ልኝ ያለ በጣም ግንኡል ይሄ ሁሉ ነገር ስለምን እንደሆነ አልገባም። ይህን ሰውዬ ግን ምን ልታረጊው ነው ሀሳብሽ? ሎል 500,000 ብር። ይህን ገንዘብ ለማግኘት የግድ አንድ የሆነ መንገድ መኖር አለበት። አባቴ ከቸገረው እኔ ጋር ይምጣ። ለሶስት ዓመታት የአይምሮ ህመማን ማቆያ ገብተውታል። እህት ነበረቻት እያልከኝ ነው? አዎ፣ ሀናን ትባላለች። ምን አባሽ ነው ቤት ውስጥ ምስል እየተኛት ነው እንዴ? ልዑል ምንድን ነው የምታወሩ? ነገሮች ለምን እንደዚህ እንደተደበላለቁ አላውቅም። ያቺ ባባ አፈር ልሳ ተነስታ ሁሉን ነገር አበላሸች። ሰምኛለሽ ወይ? በእናት እኔ ጊዜ የለም። ቀላል ነገር ውስጥ እኮ አይደለም የገባው። ሳምራዊት የጠጣችው ጭማቂ ተመርዞ ነበር። ቀለኛ ነች ልበ። በወሬ ብቻ ልታጽናናኝ እያሞከርክ ነው? በሽተኛ አለው። ሴት ወደ ኑሯችን ስትገባ ዝም ነበር ያልከው። ሁሉ ነገር የነበረችው እውነት የሚነጠቅ እሷ የሞተችው ሞት ይገባል። አሁንም እኮ አልኩሽ አይደል እንዴ? የሰው ልጅ በምድር ለመኖር ምክንያት የሚሆነው ነገር ያስፈልገዋል። ምኞቱ፣ አላማው፣ ግቡ፣ ቤተሰቡ፣ በሱ መግደል የሚጎል በሱ መኖር የሚኖር ብቻ እንዲታገል አቅም የሚሰጠው ነገር። እናቴ ሻይ ቡና እየሸጠች ጥሩ ትምህርት ቤት አስገባችኝ። እኔም ዩኒቨርሲቲ በሚያስገባ ጥሩ ነጥብ ነበረኝ። ታዲያ ለምንድን ነው ትምህርትሽን አልቀጠልሽ? አልቻልኩም። ለምን? ሴት አይገባም። ምን? አየሽ፣ ሴትን ልጅ በደንብ መከታተል ነው። ሌላ አባዬ ቅዳሴ ለምን ነው? እሺ ልቆኝ። ቅዳሴ ምን አይነት ሳብስቱ ይጣር ነው ባክ? ልጆቹ እኮ ገና እኮ ህጻናት ናቸው። የኔዋ ነች እንጂ የኔዋ ማለት የምታሯሩጠኝ አመጣችልህ እንዴ? መጣለሽ ሴት ሆነሽ ስልክ ትሰርቂያለሽ? ምንም ልታጠጣችልኝ። ወንድሜ እኮ እስካሁን አልደወለልኝ። እናንተ ምን ላረግ? ደስ ያለሽ ካልደበረሽ የሆነ ነገር ልነግርሽ ነበረ። ምንድን ነው አንቺ? አብረሽ አድረሽ ነው ሲሰምቻለሁ። ማንን ነው እየተዘላዘልክ ያለው? እናቷ የማንንም ማንሶላ አጥባ እሷ በየክለቡ ከምትዞር ሴትኛ ደርጋል። የሀገር ክብር የሚሰማ የወታደር ነኝ። ምን ታርጊ ምግልሽ? እስካሁን የከፈልኩልን መስዋዕትነት አይፈቅድም። ተመለሽ። ሴት አትገባም ከተባለ ሴት አትገባም። ምን አገባ? ጉድጓድ ግባ። ገንዘብ ፍላጎትማ ሙያ እንጂ ፍቅር ማግኛ አይደለም። እሺ 5 ሚሊዮን ብር ሰጥተኸኝ፣ ቆይ 500 ብር ትከለክለኛል? ምንድን ነው ያልከው?
አሁን ነው በአምስት ሚሊዮን ብር ስቀል ላይተሽኛል? ወይ ግን አንተ ማለት ነው ምን እንደው ደርከው እድለኛ ነው። በርኩበት ሁሉ እንደ ትራት ከተለ ወይ ምን ልታዘዝ? ቆይ አንተ ሰው እስራኤል ለምን እንደ ምንድነው በየቀኑ እየመጣ በሬ ላይ የምትገተረው? አንቺ እንኳን አብረሽኛል? አንቺ እንዴት ነው የምትናገሪው? ስነ ስርዓት የለሽም እንዴ? ቆንጆ ጻባይ ታለክ ጻባይ ተናይተን እዚሁ እናገትክ ይሆናል። በቃ አልፈልግም የራሴን ኑሮ ልኑርበት። ጎዳና ላይ ነበር ማለት ነው የሚኖረው? የምር ነው? እኔን ጉርሻ ለምደሽ ዳረንዳ አያስ ኒያንድም ቀን ከገዘብ ጋር ወዳድረው አላቀ እኔን ፊልም አሰራሻለሁ ምን እንደዚህ ጫወትብኛል? አንቺ ልጅ እያበድሽ ነው እንዴ? ይመለከትሻል ወይ ለይታ አልተኛሽም እንዴማ? አጂዬ አባቴ ይቅና ደህና አደርክ? ስናፍቂኝ ነው መጣ። የት ከነሽ የት ደረሽ? አንበሳ ማጭ ለቀነቀው ለቀነቀው ከዛም በኋላ አባቴ ስም ቦፈን ቤቲንግ ማስይዝበት በእናትሽ ዱ ለተጎዱ እንዴት የጤፍ ፍራንስ ተሽቁማር ተጫውተሽ ብትመጫለሽ እንደታስ ከምን መጣ ተጁን አስተቶ ሎሚ ያስጀመረሽ አይደል? ተነስተው በረከትከድ ነው ማረግ ሂማኔር መግዛት አለብሽ። ሩም ይመችሽ ይመችሽ ባርቺ ያስ ቦበስ እስክሪፕቱን እንዳማይቻለሁ በጣም ነው ወደድኩት። ምንና ግን ቀድመን ከፍለንበታል ማሚ ሬን ዲጂቪ አውቃለሁ ግን ፈራው ኮተታ ምን አናደደ እንዴ? ይሄንን ቃል ካፌ ለማውጣት እንደዛሬው ከብዶኝ ያቀ አሁን በትክክል በኔ ጫማ ልክ ነው ቆምከው። እኔ ላንቺ የምገባ ሰው አይደለሁም። እኔ በጣም ዱርዬ ነኝ። አንቺ ደግሞ ንጹህ ሴት ነሽ። ግን ካንቺ ጋር መሆን ፈልጋለሁ።